سلام عليكم براتشوف نيت براتشوف قناة بيتزاوتش نيت براتشوف عندش بترجع عامي إيبوكسي ناي إيبوكسي بيزنس بتملك كتير بزيه حسب ما حساب السنة يا يوتيوب قناة لكن بيجي سامتو عندش قامي برنامج زنا بزاري ولا تم بمينورن يتوصل بيكوتش إيبوكسي ناي إيبوكسي بيزنس بتملك كتير زال يالو يمسه مرتوش من أين تأتي من من يكترلو يبيلوتن نما سياتو عندش بزوج ولا زيه بيزنس يمتاجنا أهون بزيه قدامي هي بتام ترفع ما يهونا يا بيزنس أيلت نو تي بي أوس دابيس يمرجي على الرجال يا تسفا في عندي بيزنس أيلت نو بتام ترفع ما سلونا بزوج بزيه قدامي ولا زي بيزنس نتوزن فري أكرم لا شو عندنا يا ترينينج بروجرام عالن زيلي بالو أدرسوش مدوولنا إني أنا بدرس من تاتشنا لا شو كذا كتر ولا مو عندي كي بوكس من مرة تمرتوش من أي مثلا شو من مرتوش يا كتر ميلو بتوصل من كل سياتو مكرانو hopefully እስከ መጨረሻው ድረስ አብራችሁ ስትቆዩ ኢፖክሲ እና ኢፖክሲን በተመለከተ የሚኖራችሁ ግንዛቤ ከፍ ይላል ብዬ ተስፋ አደርጋለሁ። እንግዲህ ኢፖክሲ አንዱ እና በዋናነት የምንጠቀመው ሞልድ እና ከሞልድ አሚን ከሞልድ የሚሰሩ የተለያዩ አይነት ምርቶች ይኖራሉ። እንግዲህ ለምሳሌ እዚህ ጋር የምታዩት ሙሉሴት ረከቦት ብለን እኛ በከስተመሮቻችን ትዛዝ መሰረት የምናመርታቸው የረከቦትና የረከቦት አክሰሰሪዎች ምርቶች ናቸው። የምታዩት አይነት ሰርቪስ ስር ያለ የሰኒ ማስቀመጫዎች ረከቦት ይኖራል፣ ካፕኬኮች ይኖራሉ፣ አብረው የጣን ማስቀመጫዎች ይኖራሉ። ለእያንዳንዱ ሰው እንግዲህ ስኒ የምናቀርብበት ሌሎችም ረከቦትን ሙሉ ሊያደርጉ የሚችሉ 100% ከሞልድ ላይ የሚሰሩ አይነት ምርቶችን ያካተተ ነው። እንግዲህ ይሄኛው ሶ እንደ ቢዝነስም እዚህ ቢዝነስ ላይ የምትገቡ ቤተሰቦች ሞልድን ተጠቅማችሁ በርካታ አይነት ምርቶችን ማምረት ትችላላችሁ። ሌላው እንግዲህ በኢፖክሲ የኢፖክሲ የግድግዳ ለጌጦችን መስራት እንችላለን። የተለያየ ዲዛይን ያላቸው የተለያየ ሼፕ ያላቸው የተለያየ ሼፕ ዲዛይን ያላቸው እንግዲህ እንደምታያቸው እጅግ በጣም የተዋቡ አይነት የግድግዳ ለጌጦች ናቸው። የምትፈልጓቸውን አይነት ጽሁፎች፣ ምስሎች ወይ ደግሞ የትኛውን አይነት ፎቶግራፍ ሊሆን ይችላል እነዚህ የግድግዳ ለጌጦች ላይ ማስገባት ትችላላችሁ። በምትፈልጉት ከለር መመረጥ ይችላል። እነዚህ በጣም ሰፊ ናቸው። እንግዲህ የግድግዳ ለጌጦች ሲባል ሰዓቶችን ማብረው ይጨምራል። እዚሁ ሰዓቶች ላይ አክቲቭ የሆኑ ሰዓቶች አሉ። እነዚህ ሰዓቶች ኖርማሊ እንደ ሰዓትም አገልግል ይችላሉ፣ እንደ ጌጥም በጣም ቢዩቲፉል ስለሆኑ በጣም ውበት ያላቸው ስለሆኑ የምንኖርበትን መኖሪያ ቤት ያለንን ቢሮ ወይ ደግሞ የሥራ ቤታችን ላይ ድምቀት የሚሰጡ እጅግ በጣም የተዋቡ አይነት ምርቶች ናቸው። እነዚህ ምርቶች ከዚህ ባሻገር እንግዲህ ቤተሰቦች ዛሬ ያሳያችሁ በኢፖክሲ ከሚሰሩ ምርቶች መካከል የተወሰኑትን እኛ ቤት ካሉ ጥቂቶች ነው ያሳየናችሁ። በቀጣይ ሳምንት ሌላ ቪዲዮ ይዤላችሁ እመጣና በሰፊው ደግሞ ከኢፖክሲ የሚሰሩ ሌሎች አይነት ምርቶች ምን አይነት ናቸው የሚለውን በሳምንት በሚኖረን የቪዲዮ ቆይታ የማሳያችሁ ነው የሚሆነው። ለዚህ ቻናል አዲስ ሲሆናችሁ ሰብስክራይብ አድርጉ፣ የደውል ምልክቱን ስትጫኑ እንግዲህ ቪዲዮዎችን መለቀቅን በሰከንድ ልዩነት የሚደርሳችሁ ነው የሚሆነው። ቪዲዮዎቻችን አይታችሁ ከተመቻችሁ ደግሞ ላይክ ማድረግ፣ ኮመንት ሴክሽን ላይ የገባችሁ ሀሳብ አስተያየቶቻችሁን መጻፍ እንዳትረሱ። ስልጠና የምትፈልጉ ቤተሰቦች እነዚህን አይነት ውብ የሆኑ የኢፖክሲ ምርቶችን እንድንሰራላችሁ ማዘዝ የምትፈልጉ ቤተሰቦች ያሉንን የሶሻል ሚዲያ አድራሻዎች ተጠቅማችሁ ልታገኙን ትችላላችሁ። በቀጣይ ሳምንት እስከምንገናኝ መልካም ጊዜ ይሁንላችሁ።